የገና በዓል ሲመጣ የገና ዛፍ በየቦታው ማቆም እየተለመደ ነው። በተለይ በትልልቅ ህንጻዎች፣ በሆቴሎች እንደዚህም ደግሞ እኔ አሁን አመገኝበት ማፊ ሞል ላይ እንደሚታየው ትልልቅ ዛፎች ወጥተው እየቆሙ ነው። ከዛ ውጪ ደግሞ እነዚህ ዛፎች በተለያዩ ጌጣጌጦች ያማሩ ነው። በተለይ ደግሞ በዋናነት ቀይ የሆኑ ማስዋቢያዎች ዛፍ ላይ ይንጠለጠላሉ። ቀይ ልብስ ይለበሳል። የገና አባትም ራሳቸው እንግዲህ የኛም ባህል ባይሆን ቀይ ልብስ ነው የሚለብሱት። ስለዚህ ቀይ ከለር ገና ላይ ደመቅ ይላል እና ይሄ ነገር ግን የኛ ባህል አይደለም ይባላል ብዙ ጊዜ። ከለር ግን ያው የትኛውም ባህል ላይ የሚገኝ ነው ብዬ አስባለሁ። ታዲያ የእደ ጥበብ ሽመናዎቻችን ጋር በተያያዘ ቀይ የሆነ ሙሉ ከዚህ በዓል ጋር ሊሄድልን የሚችል ነገር አለ ወይ ብሎ ለመዳሰስ ሰሞኑን አዲስ ወደ ሽሮ ሜዳ ሄዳል። በቅድሚያ እዚህ ከመግባታችን በፊት እዛ ሄደን እንግዲህ የምናገኘው የተለየ ልብስ ካለ ወይም ደግሞ ያው እንግዲህ የሀገራችን የሚያንጸባርቅ ከቀይ ጋር የተያያዘ ነገር ካለ እኔም እንግዲህ ገዝቼ ለብሼ እመጣለሁ። ወደዛ እንጓዝ። ስለን እንዴት ነሽ? እንደምን አለሽ? ሰላም ነው አለሽ? ዞር ዞር እያልኩኝ ለገና የሚሆን ልብስ እኛ ጋር ሳይኖርም ወይ እያልኩኝ ነው። ምን አለ? አለን። የገና ባህል ከቀይ ነገር ጋር ያው እንወስደዋለን። እነዚህ ቀይ ጥለት ያላቸው ቀሚሶች በደንብ ነው የሚለበሱት። በቶብ፣ በቀሚስ፣ በሙሉ የነዚህ ራሱ ሙሉ ቀይም ባይሆን መጨመሩ ነው ዋናው፣ ቀይ መኖሩ ነው። እነዚህ አሁን እነዚህ ጃኖዎች ናቸው። ጃኖ የሚለብሱት ወንዶች ናቸው። አይ ገና ጨዋታ የሚጫወቱ ወንዶች? አዎ እንጂ ሴት አትለብስ። ሴት አይለብስ። ትላልቅ አባቶች ጭራ ይዘው ቀይ ጃኖ ነው የሚለብሱት ከነጠላው ይልቅ ማለት። ዝም ብለን አንድ አሁን ያው አስቸኳይ የሆነ ነገር ጥልቅ ምትል ዝም ብለን ቶፕ እንሰራልሽና ታይዋለሽ። መጀመሪያ ለባሽ አንቺ ስለሆንሽ ሴት አትለብስ በኋላ በላሸሽ እንዳይሉ። ይሄ ፋሽን እኮ በሂደት ነው የሚቀየረው። የወንድ ሴት ይለብሳል፣ የሴት ወንድ ይለብሳል። በብዛት ወንዶች ምንድነው ነጠላ በፊት ያረጉ አሁን ያረጋሉ ቤተክርስቲያን ሲሄዱ። ፋሽን ማለት መቀያየር ነው። እስቲ ቀለል ያለች ናት እቺ፣ ትወጃታለሽ ብዬ እገምታለሁ። ይሄ አሁን ቀለል ብሎ ለቀቅ ያለ ነገር ነው የሰራሁልሽ። ምክንያቱም ያው ጊዜ ይፈልጋል ታውቂያለሽ። የኛ ልብስ ከአንቺ ኋላ ነው እንግዲህ ገበያውን የምንጠብቀው። ታዞ ደግሞ ቢሆን ደግሞ ሞር ከዚህ በላይ ሼፕ ይዞ በቅርጽ በደንብ ይሰራ። ስለዚህ የራሳችን ወደ ዘመናዊ ነገር እንደዚሁም ደግሞ ሰው ወደ ወደደው ነገር እየወሰድን መስራት እንችላለን። በጣም እንችላለን። ያምራል ያምራል አይደል? አዎ ለሚሄድበት ለበዓሌ የሚያምር ይመስለኛል። አዎ ቀለል ብለሽ። አዎ የገናን እንደው ምን አይነት መንፈስ አለ የሚለውን ለማየው አመሰግናለሁ። እኔ በጣም ወድጄዋለሁ። እሰይ በደንብ ደግሞ ሌላ ጊዜ ማዝዤ ለሚቀጥለው ገና ደስ በለኝ። ቆንጆ ሆነ ለሚቀጥለው ለየት ያለ ዳኑ አዛለሁ። በደንብ አሰራለሁ። ምንም ስለዚህ መልበት የምንችለው ነገር አንድ ነገር አውቄያለሁ ዛሬ። አዎ አመሰግናለሁ። እግዚአብሔር ያክብርልኝ። ቀይ ልብስ አግኝቻለሁ እንግዲህ ያማረብኝ ይመስለኛል። አሁን ወደ ማፊ ሞል እንሂድ። እንዴነሽ? እንኳን አደረሰሽ። እንኳን አብሮ አደረሰን። በጣም አምሮብሻል። ቲንክ ዩ። አመሰግናለሁ። ያው ጃኖ ይባላል ታውቂያለሽ? የሀገራችን ነው። ብዙ ጊዜ ወንዶች ነው የሚለብሱት፣ ግን ያው እኔ ለመጀመሪያ ጊዜ ለብሼዋለሁ። ሽሮ ሜዳ ይቼ ነው የገዛሁት። በጣም ደስ ይላል። እንግዲህ ከተማ ውስጥ ዞር ዞር ስል ጊዜ የማፊ ሞል የገና ዛፍ ከአብዛኞቹ ተለቅ ያለ ነው እና ደግሞ ለየት ያለ ነገር አለው። ሄደሽ ይህ ተብዬ ተናግሮኝ ነው የመጣሁት። እሺ ላስጎብኝሽ። እሺ እንኳን ደህና መጣሽ። እንኳን ደህና ቆየሽ። የዚህ ዛፍ ቁመቱ ወደ 16 ሜትር ነው የሚሆነው። ውስጡ ደግሞ ሪል በረት አለ። የኢየሱስ ክርስቶስ ወልደ ታሪክ። ኢየሱስ ክርስቶስ ወልደ ታሪክ አግባዋል መሰለኝ። እዚህ ደስ ይላል። ያው እውነት ለማስመሰል ሞክረናል። በጣም ደስ የሚለን። ሁሉም ሰው እዚህ መግባት ይችላል? አዎ ሁሉም ሰው ፎቶ እየገባ ፎቶ ይነሳል። ፕሮግራሙ ያው የሚጀምረው ከታህሳስ 12 ጀምሮ እስከ ታህሳስ 28 ድረስ ነው። እዚህ የምትቆዩት? እዚህ የምንቆዩት እስከ ገና ዋዜማ ድረስ ማለት ነው። ዋዜማ ድረስ ነው የምንቆዩት። የመጡ ሰዎች እየጎበኙት ነው? በጣም በጣም ብዙ ሰው እየጎበኘው ነው። ያው በተራ በተራ ፎቶ እየተነሱ ነው። ውስጡ ምን ይሆናል ብዬ እያሰብኩ ነበር ቅድም መጀመሪያ አይቼው አልፌ። በረት ውስጥ ግን የኢየሱስ ክርስቶስ ያው የወልደት ታሪክን ስናቅ
በረት ነው የሚለው እና እዚህ ጋር ምንድን ነው ጋጣ ነው ይሄ እንግዲህ በግ ብቻ ነው ያለው ለምን ብዙ አልተጨመረበትም አህያ አስበን ነበር እና ትናንትና አህያ አምጥተን በቃ እምቢ አለን ውስጥ ገብቶ በጣም አስቸገረን ሊያፈርሰው ሆነ አዎ ሊያፈርሰው ታገለን እና ሰው ነው በግ ይሁን ብለን በበግ ይሄስ ምን ያህል ሜትር ነው ይሄ ወደ ላይ ጽዱ ብቻ 15 ሜትር ነው ያቺን ሲጨምሪያት 16 ሜትር ነው አንድ ላይ ሆሊ ኢቨንት ኦርጋናይዘር ነው ይሄን ዝግጅት ያዘጋጀው የተለያዩ ዲኮሬሽኖችን ዲኮር ያደርጋል ኢቨንት ኦርጋናይዝ ያደርጋል ሞል ላይ ክሪስማስን ስንሰራ ለመጀመሪያ ጊዜ ነው እንደዚህ ዲኮር ያደረግ ነው ለየት ባለ መልኩ ነው ያሳመር ነው የድርጅታችን ስራ አስኪያጅ በደንብ ያብራራልሻል ወደ ሲ ላም አለ ወደ ውስጥ ቴዲ ታወቃት እንኳን ደህና መጣሽ እንኳን ደህና ቆየኸኝ ሰላም ነው ቴድሮስ አዎ እየነገረችኝ ነበረ እንግዲህ ቤቴ ብዙ ነገር አለን ቴድሮስ በደንብ ይነግርሻል እያለችኝ ነበር ከፈረንጆች አዲስ አመት እስከኛ ገና ድረስ ለየት ያለ የባህር ዝግጅት በዚህ በማፊ ሞል አዘጋጅተናል የሚኖረውን ነገር አስጎበኝሻለሁ ዛፉን የተወሰነ አይቻለሁ ይሄ ደግሞ ምንድን ነው በረዶ ሰርታችሁ ነው አዎ ይሄ ጊዜያዊ ስቱዲዮ ነው በዚህ ወቅት የፈረንጆቹ አዲስ አመት ላይ የሚኖሩ የበረዶ ጊዜ እዛ ሄዶ ለማይችሉ ሰዎች ምን ያው ምን ሊመስል እንደሚችል እንዲያዩት ብለን የሰራነው ጊዜያዊ ስቱዲዮ ነው ፎቶ የሚነሱበታል እነዚህ አባባ ገና መቀመጫ ነው የሚሆነው ይሄ ቦታ እቺ እሳቸው ቤት ነች አዎ ኦኬ የሚቀመጥ ሰው ይኖራል እዚህ ጋር አዎ ይኖራል ቀናቸው ስላልደረሰ ነው ይመጣሉ ይወጣሉ ከቤታቸው አንቺ ለንሳሽ አንድ ፎቶ ባይሆን እዚህ ጋር እዚህ ጋር ምንድነው እነዚህ ለሚመጡ ህፃናት የተዘጋጁ ጊፍቶች ናቸው በየቀኑ ለ150 ህፃናት በሳቸው የክሪስማስ ጊፍት ይሰጣል ለእያንዳንዱ ህፃናት አብሮም ከሳቸው ጋር በማስታወሻ ፎቶ ይነሳሉ ለ150 ህፃናት በየቀኑ ለስንት ቀን የሚቆይ ለ8 ቀን ይቆያል እስከ ዋዜማው ድረስ ማለት ነው እስከኛ ገና ዋዜማ ድረስ እስከ አርብ ድረስ ማለት ነው ሸዋ ሱፐር ማርኬት ነው ጊፍቱን ስፖንሰር ያደረገን በዚህ አጋጣሚ ማመስገን እንፈልጋለን መጫወቻዎች ምናምን ናቸው አዎ ማለት ከፔንቲንግ ቡክ ጀምሮ ትልልቅ መጫወቻዎች ብዙ አይነት ኳሊቲ ነገሮች ናቸው የሰጠን ነገር 150 ማለት ከ1000 በላይ ስጦታ ከ1200 በላይ አዎ በላይ ስጦታ በየቀኑ እዚህ ሙሌ መጥቶ ለሚጎበኝ ህፃን በጠቅላላ ያለምንም ኢንትራንስ ያለምንም ክፍያ እዚህ መጥቶ ፎቶ እየተነሳ ጊፍቱን እየተቀበለ መሄድ ይችላል ለህፃናትና ለታዳጊዎች ብቻ ማለት ነው ህፃናቶቹ እዛ ሲቀበሉ ቤተሰብ ደግሞ እዚህ የመጣ በየቀኑ 200 ቡትል ተቀብሎ ይሄዳል የባህል ስጦታው ይሄንንም ማዘጋጅተናል እዚህ ጋር ደግሞ ምንድነው ሊሳክ ሪዞርት ለአምስት ሰው የሁለት ቀን ሙሉ ፓኬጅ ከቤተሰቡ ጋር ሄዶ የሚዝናናበትን ፓኬጅ ሰጥቶናል እሱን ደግሞ ያው በጣም ነው የሚሆነው እንትን የምንለው ግን ለአምስት ቤተሰብ ላጋጠመው ሰው ነው ይሄኛው እየቆጠራችሁ አዎ ላጋጠመው አዎ እኛ የራሳችን የምንመርጥበት መንገድ አዘጋጅተናል ግን አምስት ሰው ግን አምስት ቤተሰብ ግን በአንድ ጊዜ በየቀኑም ሊሆን ይችላል እንዳው እንዳለው ሁኔታ ሚስተር ነው የዚህ ዝርዝር አልተነገረኝ የዚህ ዝርዝር ሚስተር ነው ግን አምስት ቤተሰብ ግን ሊሳክ ሪዞርት ሄዶ የሁለት ቀን ከነ ቤተሰቡ ሙሉ ፓኬጅ አዘጋጅተናል እሱንም ምን ሰጥ ይሆናል ውስጥስ በሱቆቹ ላይ ቅናሽ የተለየ ነገር ሌላ ነገር አለ አዎ በሱቆች ላይ የሚገርምሽ ነገር እስከ 70% ዲስካውንት ተደርጓል እስከ 70% አዎ አረ አዎ ከ10% እስከ 70% ድረስ ዲስካውንት አድርገው እየጠበቁ ነው ባለ ሱቆቹ ተቀራላ ሆሊ ዲኮር ሲጀምር ያው የሰርግ ዲኮሮች ምናምን እንደዚህ በመስራት የጀመረ ድርጅት ነው አሁን ከሰርግ ስራ ባለፈ ትልልቅ ኢቨንቶችን በጣም ትልልቅ የድርጅት በዓላቶችን ኢቨንት ሙሉ ነገር እየሰራን እንገኛለን ይሄ ያው የምታዩ የፎቁ ውስጠኛው ክፍል ነው እንደምታዩ ዲኮሩ ለከተማችን ለየት ባለ መንገድ የተሰራ ዲኮር ነው ሰዎች ለመግዛት ብቻ ሳይሆን መጥቶም በቃ አሪፍ ጊዜ
አሳልፈው እንዲሄዱን ጭምር ነው። እናንተ ድርጅት እንደዚህ አይነት ስራ ሲሰራ ቁሳቁሱ የነሱ ነው? ማስጌጫው ማስዋቢያው ምንድነው? እናንተ ከእናንተ የሚደረገው ከነሱስ የሚደረገው? አዎ እኛ ምንድነው አክቹአሊ ስንሰራ ምንም ምን ተቀመበት ተቀላላ ነገር ራሳችን ነው የምንጭነው ራሳችን ነው የምናመጣው። ከተማው ላይም እንደልብሽ አታገኝም እንደዚህ አይነት ስራው እቃዎችንና ራሳችንን አምጥተን ሙሉ ነገር የተጠቀምንበት ነገር ይሰራ ነው። ያው እንግዲህ እንደምታዩ ነው በጣም ያለፋ ስራ ለየት ያለ ነገር ነው። ቆንጆ ነው አብዛኛው ወደጅ አለው ያው ማታ ላይ ደሞ ሲሆን በጣም የሚያምር ነው። ከዛ ውጪ ብዙ ጊዜ ያው ገና ሲመጣ የፈረንጅ ባህልን የሚያሳዩ ነገሮች ላይ ብቻ ይጎላል ይላሉና ምናልባት የእናንተ ድርጅት እንደው ያገራዊ ባህላት እንደገና የኛን ባህልም የሚያሳዩ ነገሮች ላይ እንደዛ ትኩረት አርጋችሁ ብትሰሩ እንደው ከዚህ በኋላም ማለት ነው ከዚህ በፊት ደግሞ ትሰሩም እንደሆነ ደግሞ ራሳችሁን ልምድ ትነግረኛለህ። አሁን ለምሳሌ ፋሲካ ሙሉ ለሙሉ ለኛ ሀገር ላለኛ ሀገር ትልቅ የሆነ በዓል ነውና እሱ ላይ ያዘጋጀነው በጣም በጣም ትልቅ ኢቨንት አለ። ኢቨን አሁን ይሄኛው የገና ስራ ላይ ራሱ አሁን የሰራነው የክርስማስ ዛፍ አለ ስትገበያ የተሸዋል። እሱ አሁን ለሀገራችን ሪከርድ ነው። እስካሁን ከዚህ በፊት ሪከርድ ነው? ሪከርድ ነው። አዎ 16 ሜትር ነው ብላኛለች ቅድም ቤተልሔም። ግን ሪከርድ መባሉን በምን ይታወቃል? ማን አለ የሚመዘግብ ሪከርድ? አክቹአሊ መዝጋቢ ድርጅት የለም እዚህ ሀገር። ግን እኛ በራሳችን በስራችንም ቅርብ ስለሆነ እንደዚህ አይነት ነገር አጣርተናል። እስከዛሬ የተሰራው ትልቁ ዛፍ 10 ሜትር ነው። ያንን ማወቅ ችለናል። አሁንም ከዚህ ከመስራታችን በፊት የተሰሩትን ሌላ ቦታዎች የተሰሩትን እንትኖች አይተናቸዋል። እርግጠኛ ሆኜ ነው የምነግርሽ ሪከርድ ለመሆን ከአሁን በኋላ ካልተሰራ ከዛሬ ቀን በኋላ ካልተሰራ እስካሁን ድረስ ግን ለከተማችን ሪከርድ የሆነ ቁመት ነው። ቁመቱ 16 ሜትር። የሚቀጥለው ዓመት ላይ ግን አሁን የተዘጋጀን ያለ ነው ለአፍሪካ ሪከርድ የሆነ ዛፍ ልንሰራ አስበናል። ታችን አሁን አዲስ አመት ላይ ሙሉ ለሙሉ የኛን ሀገር ባህል በጠበቀ በአዲስ አበባ ብቻ ያሳመርናቸው ሞሎችና ድርጅቶች ነበሩ። የዛን ጊዜ ድኑ አግኝተን ስላላወራ ነው ካንቺ ጋር እንጂ የኛንም ባህል በጠበቀ መልኩ ምን ሰራዋለ። ይሄ ያው የተለመደ ነገር ነው፣ ዓለም አቀፍ ነገር ነው። እኛ ደግሞ የተሰማራ ነው የማስዋብና ኢቨንቶችን የመምራት ነገር ላይ ነውና ከዚህ በፊት አሁን ድርጅታችን የሰራቸው ብዙ ነገሮች አሉ። የኢትዮጵያ ሚሊኒየም ሲከበር ራሱ እዛ ላይ በጣም ብዙ ነገሮችን ድርጅታችን ሰርቷል። ስለዚህ የኢትዮጵያ ሚሊኒየም ከተከበረ አሁን 9 አመት ሆኗል። ከዛ ጊዜ ጀምሮ የነበረ ነው? አዎ ከዛ ጊዜ ጀምሮ የነበረ ነው። አክቹአሊ አሁን ሆሊ የሚለውን ነገር ስማችን የያዝነው አሁን በፊት ስማችን ቴዲ ዲኮር ነበር የሚባለውና በአንተ ስም ነበር በእኔ ስም ነበረ። አሁን ሆሊ ዲኮርም ቀርቶ ቴዲም ዲኮር ቀርቶ ሆሊ ኢቨንት ኦርጋናይዘር ወደሚለው ጠቅላላ ሙሉ ኢቨንቶችን ወደመያዝ ተሸጋግረናል። አሁን በቀጣይም ለኛም ባህል ለሚኖረውም ነገር ለየት ለየት ያሉ የሀገራችንን ባህል የሀገራችንን ወግ የሚያስተዋውቁ ብዙ ስራዎች በቅር ላይ አሉ። በሚቀጥለው እንግዲህ እሱን የምናሳይሽ ይሆናል። አሁን ግን ካለው ዓለም አቀፍ ልምድ አንጻር የነበረንም ልምድ በአንድ ያትቀይሪምና ሀገሪቷ ላይ አሁን እንደመነሻ ነው በቃ የያዝ ነው። በቀጣይ ግን ድርጅታችን በጣም በርካታ ትልልቅ አሉ። ይህንን እንኳን እንደ ሳምፕል አይተው ብዙ ኢቨንቶቻቸውን የሰጡን ትልልቅ ድርጅቶች አሉ። ቆንጆ ነገር ላይ ያለን እንግዲህ ሁሉም በቃ በአዳዲስ እቃ በተሻለ አቅርቦት ደንበኞቻቸውን እየጠበቁ ነው የሚገኘው። እስከ ገና ዋዜማ ድረስ የሚቆይ ነው የነሱስ ወደ ጥምቀትም ይቀጥላል? ዲስካውንታቸው እስከ ጥምቀት ድረስ ይቆያል። ያው ክሪስማስ በዓል ተብሎ በእኛ ሀገር ኖርማሊ የሚከበረው እስከ ጥምቀት ድረስ ነው። ሁሉ ነገር የሚያበቃው ጥምቀት ላይ ነውና እስከዛ ድረስ ከ10% እስከ 7% ቅናሻቸው እንደተጠበቀ ነው የሚሆነው። ያው ሰዎች ይምጡና ባለው ነገር ይደሰቱ ነው እንግዲህ የምንለው። እንግዲህ ሱቆቹ ቅናሽ አላቸው ብለኸኛል። ከዛ ውጪ ያው ስጦታ በማንኛውም ጊዜ ለሚመጡ ህፃናት ብለሃል? አዎ የህፃናት መጫወቻዎች አሉ። ደግሞ ሌላ በነፃ የሚጫወቱባቸው ህፃናት የሚወዷቸው በጣም ቆንጆ ቆንጆ አሻንጉሊቶች አሉ። ከነሱ ጋር አብሮ መጥተው መጫወት መዝናናት ይችላሉ። የሙዚቃ የዲጄ የቫዮሊን ምሽት ላይ የቫዮሊን የባንድ
ሳምንቱን ሙሉ አው የባንድ ዝግጅት በእያንዳንዱ ሰዓት በተለያየ ሰዓት እነዚህ ሙሉ ነገሮች አሉ። ባሁኑ የገናባል በማፊ ሞል በጣም ለየት ያለ ነው። በጣም ከስከዛሬው የተለየ ነገር ነው። በዚህ አጋጣሚ ሸዋ ሱፐር ማርኬት በየቀኑ የሚሰጠውን የህፃናቱን ጊፍቶች ጠቅላላ በጣም ኳሊቲ ቆንጆ መጫወቻዎች እነሱን ሙሉን እነሱ ናቸው የቻሉ። አላየኋቸው ምን ይበልጥ? አዎ ያው ስትመጪ ባው ላይ ሲጀመር እንግዲህ ተወስጃለሽ። የማፊ ሞል ራሱ ማኔጅመንት የህንጻ ተከራዮች ኮሚቴ እነሱን በጣም ደስ ነው የሚል ነገር ነው ተቀብለው ስራውን እንጀምር ያደረጉን። ሌላ ሊሳ ክሪዞርትም እነሱም በፓኬጅ ለስጦታ ምን ሰጣቸውን 10 ፓኬጆች እነሱንም ካንድ አንድ ነው ደስ ብሏቸው የሰጡን። ሌላ አዋሽ ወይን ጠጅ አለ እነሱንም በዚያ አጋጣሚ በጣም ማመስገን እንፈልጋለን። ያው ሌላ ምንድን ነገር ምንድነው ድርጅታችን የትኛውንም አይነት ኢቨንት እስከዛሬ ከተለመደው ውጪ ለየት ባለ ሰው በደንብ ሊስብ በሚችል አይነት ቆንጆ አርጎ ለማዘጋጀት ብዙ በዲዛይንም በማቴሪያልም ዝግጅቱን ጨርሶ ያለ ካምፓኒ ነውና በዚህ አጋጣሚ አብረውን የሚሰሩ ሰዎችንም ድርጅቶችንም እንጋብዛለን። ጥሩ ነገሮች መስራት ያው ከተማዋ የምትንቀሳቀስ ህይወት ያላት ከተማ መሆኗን ማሳየት ያስፈልጋል። በትክክል ልክ ነሽ። እሺ አመሰግናለሁ። መልካም በዓል ይሁንላችሁ። ላንቺም መልካም በዓል። እንግዲህ ከኛ ከ22 ጀምሮ በእኛ ሁሉ ነገር ለህፃናት ለአዋቂዎች ክፍት ነው። ከዋዜማ ከ22 ያው አዎ እስከኛ እስከ 28 ድረስ አዎ ይምጡ። በዲስካውንቱ ይጠቀሙ። በስጦታዎቹ ህፃናቶቹም አዋቂዎቹም ይዝናኑ ይደሰቱ። ባለው በሙዚቃ በሁሉም ነገር ብለን ጥሪ እናቀርባለን። ስለመጣሽ በጣም እናመሰግናለን። አመሰግናለሁ። መልካም በዓል። አልኮል ቴስት ወይም ጠጥቶ ማሽከርከር ፍተሻ እያደረግን ነው። አዎ እሺ። ይሄን ነገር ባለፈው ሳምንት አይቼው ነበረ፣ ኢቢኤስ ላይም ተላልፎ ነበረ። የአዲስ ነገር ላይ እንደዚህ ያጋጥመኛል ብዬ አላሰብኩም ነበረ። አዎ በማታው ክፍረ ጊዜ በቀኑም ክፍረ ጊዜ ያው በድንገተኛ ቁጥጥር እያደረግን ነው። ስለዚህ መጀመሪያ ከመኪናው ትጀምራለሁ፣ በመቀጠል ደግሞ ደርሶ እመጣለሁ። እሺ መኪናው አጭር ረጅም መብራት ያበሩብኛል። እሺ አሁን ወደ እርሶ ፍተሻ እንጀምራለን። በትንፋሽ በዚህ ማሽን ላይ በትንፋሽ እፍ የምትል ትንፋሽ ይሰጡኛል ማለት ነው። ሳይቆራረጥ በደንብ ትንፋሽ እንዲኖረው ያስፈልጋል። ከተቆራረጠ አጭበረበረ ማለት ነው። ከተቆራረጠ አይመጣም፣ ድጋሜ እንትን ይልብናል። ባለመጠጣቱ እናመሰግናለን። ሲጠጡ ቢጫ ሚያሳይ ምልክት እዚህ ጋር ትወጣለች። የተወሰነ የጠጣ በጣም የጠጣ ሰው ደግሞ ቀይ ምልክት ይበራል። ከዚያ ዋና ማሽን አለን፣ ሌላ በፐርሰንት የሚገልጽ ማለት ነው። ወደ እሱ እናስተላልፋለን። ይህ ግን መጠጣት አለመጠጣቱን ብቻ ቼክ የሚያደርግ ማሽን ነው። የአመት በዓል ሳምንት ነው። እንደው ሰሞኑን እንዴት ነው? ዛሬ ምን አገኘ? አሁን እንግዲህ ዛሬ መጀመራችን ነው። ቢያንስ ከሁለት ሰዓት በኋላ ከምሽት ሁለት ሰዓት እና ከዚያ በኋላ ነው አብዛኛውን ጊዜ የገጠመን። ባለፈው ቅዳሜ ለማደር እስከ 7 ሰዓት ቆይተናል። ከምሽቱ 3 ሰዓት ጀምሮ እስከ 6 ሰዓት በጣም አብዛኛውን አሽከርካሪዎች ያው ጠጥቶ ማሽከርከሩ እንትኑ አለ። ምን ሰዓት ላይ ግን እንደሆነ ይታወቃል? የሚደረጉት ሰዓታት ወይስ ሳይታሰብ በአጋጣሚ ነው የሚደረጉት? ድንገተኛ ፍተሻ ነው የምናደርገው። ምንም የሚታወቅ ነገርም አይደለም፣ ድንገተኛ ፍተሻ ነው። ቦታዎችስ አይታወቁ። አመሰግናለሁ። ተጨማሪ ማብራሪያ ደግሞ ዞሬ መጥቼ እጠይቃለሁ። አመሰግናለሁ። እንግዲህ ቀደም ብላችሁ ከተከታተላችሁ ሰሞኑን አዲስ ዛሬ በበዓል ምን አለ ከተማችን ውስጥ ብሎ እየዳሰሰ ነበር። ግን ያው በአጋጣሚ መንገድ ላይ መሸትሸት ሲል ጊዜ እንግዲህ የአዲስ አበባ ትራፊክ ፖሊስ እንግዲህ እዚህ ላይ ፍተሻ እያካሄደ ነበረ። ፍተሻው ደግሞ ያው ጠጥቶ መንዳትን እንግዲህ የሚከለክለውን ሕግ ለመተግበር እንደዚሁም ደግሞ ያው ጠጥቶ ሲነዳ ጊዜ በትንፋሽ አልኮል እንዳለና እንደሌለ መሳሪያዎችን እንግዲህ ያው መሳሪያዎችን እየተጠቀሙ ፍተሻ ሲያካሂዱ ነበር የተመለከት ነው። እናም እንግዲህ ይሄ በጣም ጥሩ መልእክት ያለው በተለይ ደግሞ በበዓል ሳምንት መጠጣት፣ ያው መዝናናት፣ መጠጣት በተለይ ይዘወተራል። ከተማችን ውስጥም ከዚህ ጋር የተያያዙ ብዙ አደጋዎች ያጋጥማሉ እና ይሄ ለበዓል የሚሆን ትልቅ መልእክት ያለው ትልቅ ሀሳብ የሚያነሳ ስለሆነ
ከበዓል ጋርም እንደሞ መተላለፍ ያለበት ዋና መልእክት ነው ብዬ ስለማሰብ እንግዲህ እንዴት እንደሆነ ፍተሻው የሚደረገው ህጉ ምን ይመስላል ከዛ ውጪ ደግሞ እንደው አንድ ሰው ጠጣ መሪ አይንካ የሚባለው ምን ላይ ሲደርስ እንደሆነ እና ሌሎችንም ለመጠየቅ ወርድና እዛ ያለውን ነገር ተከታተዩ ወደናንተ አደርሳለሁ ቆይታችሁን ከሰሙና አዲስ ጋርጋችሁ ተከታተሉ ኮማንደር እንዴት አመሽ? እግዚአብሔር ይመስገን። ያ አንድ ፍተሻ ልክ ቦታ ስታዘጋጁ ያለውን ሂደት እንዴት እንደሆነ ከመጀመሪያ ጀምሮ ያለውን ቢያስረዱኝ። እንግዲህ ፍተሻ ጣቢያ የሚመሰረተው አደጋ ቦታን መነሻ እናደርጋለን። ካሁን በፊት ያው የሚከሰቱ አደጋዎችን ጠጥቶ ማሽከርከርን ሳይሆን በሌሊት በምሽት አደጋ የሚበዛባቸውን ቦታዎች መነሻ እናደርጋለን። ከዛ በፊት ያላችሁን መረጃ ሰብስባችሁ ማለት ነው። አዎ ሰብስበናል። ስለዚህ እነዛን መነሻ አድርገን ነው እንግዲህ ጣቢያ የምናቋቁመው። ጣቢያ ስናቋቁም እንግዲህ የሰው ኃይላችን ባንድ ጣቢያ ላይ ከ12 እስከ 16 ይሆናል። ስለዚህ ይሄ ከ12 እስከ 16 ሁሉም የራሱ ስራ አለው። ግማሹ ይመዘግባል። ግማሹ አሁን እንደሚታየው ወደዚህ ወደ ፍተሻ ጣቢያው የሚያስገቡ ትራፊኮች አሉ። አካባቢውን የሚቆጣጠሩ ትራፊኮች ይኖራሉ። ሁለት አይነት መሳሪያ ነው ያለው። አንዱ የተጣውን ሰው የሚለይ ነው። ሲምፕሊ ምን ያህል ተገኘ የሚለውን አይደለም የሚያሳየን፣ ግን ትንፋሽ ውስጥ ያለውን ይነግረናል። ስለዚህ አንደኛ ጊዜ ይቆጥብልናል። ያልተጣውን ሰው ያው ሌላውን ነገር የደም መተላለፍ ችግሮችን ቼክ እናደርግና እናስወጣለን። ጠጣ የተባለውን እናቆማለን። እንደገና በሁለተኛው መሳሪያ ቼክ እንዲደረግ እናደርጋለን። በዛ መሳሪያ በትንፋሽ ውስጥ ምን ያህል የአልኮል መጠን እንዳለ ያረጋግጥልናል። በዛ መሰረት እርምጃ እየወሰድን እንሄዳለን ማለት ነው። እስቲ እርምጃው የሚወሰደው ሂደቱን ወደዛም ከዛ በኋላ ያለውን ቢያስረዱኝ። እንግዲህ እርምጃው አሁን ሰው ቅጣቱ ምን ያህል ነው የሚል ጥያቄ ነው የሚያቀርቡት። እርከኑ ምን ያህል ነው? የቱ ላይ ነው ልክ የሚሰፍረው? በእርከን 6 ላይ ነው የሚሰፍረው። ዞሮ ዞሮ ግን አሁን እኛ ቅጣት ብለን የምንወስደው ገንዘቡን አይደለም። አሽከርካሪዎች ወይም ደግሞ ሌሎች ዜጎች የሚከፍሉትን የህይወት ዋጋ ነው። በአካል ላይ የሚደርሰው ጉዳት፣ ለዘመናት ለፍተው ጥረው ያገኙትን ሀብት በሰከንድ ትዕግስት ማጣት ሲያጡት ከዚህ በላይ ቅጣት የለም። ስለዚህ እንደ ቅጣት ማየት ካለብን የሚደርሰውን ጉዳት ነው። በህይወትም በአካልም በንብረትም ላይ የሚደርሰውን ጉዳት ነው ማየት ያለብን እንጂ ገንዘቡ አይደለም። ገንዘቡ ሁለተኛ ነገር ነው። በመጀመሪያ ጊዜ ተቀጥቶ ዘኔክስት ራውንድ ላይ መጥቶ በዚህ ተመሳሳይ ካገኘ ነው ሁለተኛ ቅጣት ላይ ማለት ነው። ሁለተኛ ቅጣት ላይ ካገኘ ነው ቶታሊ መንጃ ፈቃዱ ይታገዳል። ለሶስት ወር ይታገዳል። ሶስተኛ ጊዜ ከመጣ ለስድስት ወር ይታገዳል። መጨረሻ ላይ ለአመት ይታገድና ይሄን ነገር የማያውቁ ከሆነ ለሶስተኛው ጊዜ ለአመት ይታገዳል። አዎ ለአመት ይታገዳል። ከዛ በኋላ ይሄን ነገር አሁንም ከደገመ በመጠጥ አይደለም በማንኛውም ጥፋት ሪከርድ ውስጥ ገብቶ ካገኘ ነው መንጃ ፈቃዱ ይነጠቃል። እስከ መጨረሻው አያሽከረክርም ማለት ነው። በማንኛውም ከተማ በማንኛውም በየትኛውም አካባቢ መንጃ ፈቃድ እንዳያገኝ ይደረጋል። አሁን ዳታቤዙ ዞሮ ዞሮ በሀገር ውስጥ በሀገር ደረጃ አንድ ላይ ሆኗል። ስለዚህ የትኛውም ሀገር ያለው መንጃ ፈቃድ ይታወቃል። ሌላ ሀገርም ቢሄድ ዳታቤቱ ስለሚገኝ ይያዛል ማለት ነው። አዎ ይሄንን ነበረ መጠየቅ የምፈልገው። ምንድነው የተቀናጀ በደንብ የዳበረ የመረጃ እንደዚህ የዳታ ሲስተም እና ይሄንን ደግሞ ያው ተግባራዊ ሊያደርግ የሚችል ብቃት አለ ወይ ነው? አዎ አሁን እንግዲህ ኦሬዲ ዳታ ሴንተሩ ስራ ጀምሯል። በተለይ በአዲስ አበባ ደረጃ አጠቃላይ አዲስ አበባ መንጃ ፍቃድ ዳታ ሲስተም ውስጥ ገብቷል፣ እናገኛቸዋለን። ስለዚህ አንድ ሰው ምን ያህል ጊዜ ሪከርድ አለበት የሚለውን ነገር ለማወቅ ምንም ችግር የለብንም ማለት ነው። በሀገር ደረጃም ዳታ ሴንተሩ ፕሮሰስ እየተደረገ ነው። ይሄ መሳሪያ ብዙ ወጪ የሚጠይቅ አይደለም፣ አሁን ከገባ በኋላ ማለት ነው። የሚወስደው ስፔር ፓርት የለም ተጨማሪ ባለው ነገር ቻርጅ እያደረግን ነው እየተጠቀምን ያለ ነው። ኢቭን ቻርጅ እንኳን ባይኖር ባትሪ ገዝተን በባትሪ መጠቀም የምንችልበት መሳሪያ ነው። ምናልባት እነዚህ አንዳንድ ዩዝ እንደ ስሮ ማውስ ፒስ የሚባሉ አሉ፣ ለአንድ ሰው ትንፋሽ የምንወስድበት ማለት ነው። መጠጣቱ ከተረጋገጠ የግድ ትንፋሹን የምንወስደው በዛች ዩዝ እንደ ስሮ በምትደረገው አስሮ ነው። እሱም በበቂ ሁኔታ አለ። እስካሁን ወደ 29 ሺህ አካባቢ የሚሆኑ ግዢ ተፈጽሞ ወደ ሀገር ውስጥ እየገባ ነው። ስለዚህ በመሳሪያም በተለያዩ ማቴሪያሎችም ምንም ስጋት አይኖርብንም ማለት ነው። ጤና ይስጥልኝ፣ እንዴት አመሸህ? እግዚአብሔር ይመስገን፣ ሰላም። እንዴት ነው? ሰሞኑን ነው እኔ ይሄን ነገር ያየሁትና ሰንብቷል? አዎ ቆየ፣ ከሰሞኑን ካየሁት ቆይቷል። ያው ለሁላችንም ጥሩ ነው። ጥሩ ነው። አረ ሞር ደግሞ ለታክሲ ድራይቨሮች
የገቢ ምንጭ ይጨምራል። ለምን? ለምን እነዚህ አሁን የቤት አስከርካሪዎች ጠጥቶ በሚጓዙበት ሰዓት ከህይወታቸውና ማለት ህይወታቸውን ለማትረፍ ለነሱ ይረዳቸዋል። አዎ፣ በታክሲ መሳፈር ይጀምራሉ ማለት ነው። አፈርተው ማለት ነው። ያው ለህይወታቸው። ስለዚህ ጥሩ ነው፣ በደንብ ተስማምተዋል። አስባን ለኔ ያፖስ ነው። በጣም ሀሳቡ ጥሩ ነው። ቆንጆ ነው። ሀሳቡ ጥሩ ነው። በጣም ትልቅ ጠቀሜታ ይኖረዋል። ባልኮልም ተገፋፍቶ የሚቀዘቀዝም ስላለ ምንም ስላለ ይበረታታና ቢቀጥል ጥሩ ይመስለኛል። ትራፊክ መጨናነቅን ይፈጥራል እንደዚህ ቦታዎች ላይ የሚል ስጋት አላቸው። እና እርስዎ ብዙ ጊዜ ቆዩ በዚህ ጋር ሲያልፉ ሲፈተሹ? አይ በጣም ከአንድ ደቂቃ የሚሆን ቆሙት። ስለዚህ ያው ፈጣን ነው። ፈጣን ስለዚህ ነው። የማስተናገዱም ስርዓት በዚሁ ከቀጠለ በጣም ጥሩ ነው። አጀማመሩ ጥሩ ነው። እንግዲህ ወደፊትም በዚሁ እንዲቀጥል በዚሁ አጋጣሚ አስተያየት የሚያስ ጠጥቶ ማሽከርከር ያው ከተማችን ውስጥ እንደዚሁም በሀገር አቀፍ ደረጃ ከፍተኛ ጉዳት እያደረሰ እንደዚሁም ሀገራችን የምትጠራበት ሌላው መጥፎ ገጽታ እየሆነ ነው። ህግም ደግሞ ከወጣ ሀገራችን ቆይቷል 2003 6 ዓመት እና ትግበራው እስካሁን ድረስ ለምንድን ነው የቆየው? ትግበራው የቆየው በመሳሪያው ችግር ነው። ይህን ስራ ለመስራት የግድ መሳሪያ ያስፈልገናል፣ የመመርመሪያ መሳሪያ ያስፈልገናል። ይሄ መመርመሪያ መሳሪያ ሀገር ውስጥ አልነበረ። ስለዚህ ይሄ ተሟልቶ እስኪመጣ ድረስ የግድ መጠበቅ ነበረብን። በዚህ ምክንያት ስራው አልተጀመረም። ኖርማሊ እንዲሁ ሰው ጠጥቶ መቆም አቅቶት መሄድ አቅቶት መሪ ይዞ ሲሄድ እናያለን። አዎ፣ ሲንገዳገድ ነው ውረድ ተብሎ ወይም ደግሞ መናገር የማይችል ሰው ያጋጥማል። አዎ፣ በዛ ነው የሚታወቀው እንጂ ይታወቃል። ግን ያ ሰው ጠጥቷል ብለሽ እርምጃ ለመውሰድ አያስችለንም የነበረው ሁኔታ ማለት ነው። ምክንያቱም ያ ሰው ተጠጣቲን በምን አረጋገጣችሁ ብሎ ወደኛ ጥያቄ ቢያቀርብ መልስ የለም። በዚህ ምክንያት እስካሁን ድረስ እርምጃ ስንወስድ አልነበረም፣ በመሳሪያው እጥረት ምክንያት ማለት ነው። ካሁን በኋላ ግን በዚህ መሳሪያ መነሻነት እርምጃው ህጉ ሙሉ በሙሉ ስራ ላይ ይውላል ማለት ነው። ቀደም ብዬ ግን እዛ ጋር እኔም ስፈተሽ ሳይ ጊዜ እኔ ይሄን ያህል አልጠጣውም ብሎ የሚከራከሩ ሰዎች አይቻለሁ። እንደዚህ አይነት ነገር ያጋጥማቸዋል አይደለም? ምንድን ነው እንዴት ነው በምንድን ነው የምትፈቱት? ይሄን ብቻ አይደለም፣ ይህን ያህል አልጠጣውም የሚል ሰው አለ። አንድ ቢራ ነው የጠጣሁት የሚል ሰው አለ። ዞሮ ዞሮ በህጉ ላይ ተቀምጠው 0.4 ነው። 0.4 ናት ማሽኑ የሚያሳየው። ማሽኑ ማን ነው መነሻ መሆን ያለበት? ከዛ በታች ከሆነ መክረን ነው የምንለቀው። ከዛ በላይ ከሆነ ግን የሚያስጠይቅ ነው የሚሆነው። ህጉ ካስቀመጠው ገደብ በላይ ሄዷል ማለት ነው። 0.4 ማለት ደግሞ በእኛ ሀገር ያሉ የመጠጥ ኮንቴንቶች 5.5 ነው። ቢራዎች ቢራም ብናይ አንድ ቢራ ትንሹ ማለት ትንሹ 5.5 ነው። 5.4 እና 5.5 ነው። ስለዚህ አንድ ቢራም ቢጠጣ ያ ነገር በትንፋሽ ውስጥ ይገኛል ማለት ነው። አንድ ቢራም ቢጠጣ ማለት አንድ ቢራም ቢጠጣ አንድ ቢራም አንድ ብርጭቆ ወይንም ቢጠጣ ሊሆን ይችላል ይገኛል። አዎ፣ ዞሮ ዞሮ ይሄ ህጉ ያስቀመጠው አለመጠጣትን ነው። 0.4ን ሲያስቀምጥ በሀገራችን ካሉ አልኮል ኮንቴንቶች በታች ነው ያስቀመጠው። ይሄ ማለት አጠጡ ነው። ስለዚህ አለመጠጣት ነው የሚመከረውና መጠጣትን አይፈቅድም። በአጠቃላይ ማለት ነው። በአጠቃላይ ከነዱ አይጠጡ፣ ከጠጡ አይንዱ ነው እንትናችንም፣ እዚህም ላይ ያለው ታፔላችንም። ስለዚህ ህጉም እሱን ነው የሚያስቀምጠው። ስለዚህ መጠጣትን ነው የሚከለክለው። አንድ ቢራ ነው የጠጣሁት ወይም ደግሞ ጭራሽ አልጠጣሁም ብለው እንደዚህ ሲከራከሩና መሳሪያውን አይታችሁ የማመን ነገር አለ። በምን ይፈታል? እንግዲህ ያው ከ99% እስካሁን ድረስ በራሱም አምኖ ጠጥቻለሁ የሚል ሰው አለ። አንዳንዱ ደግሞ ጠጥቶም አልጠጣውም ብሎ የሚከራከር ሰው አለ። በግለሰብ ደረጃ የሚገኙ ሰዎች አሉ። እንደዚህ መሳሪያውን እናስረዳቸዋለን። መሳሪያው እንደማይዋሽ ቴክኖሎጂ የፈጠረው መሳሪያ ነው። ይህን መረዳት ካልቻሉ ምንም ማድረግ አንችልም። በህጉ መሰረት እንጠይቃለን። አልመረመርም ካለም አንድ ሰው አናስገድድም። የግድ ተመርመር አትመርመር አንለው። አንድ ሰው ተመርመር ተብሎ ፈቃደኛ ካልሆነ እንደጠጣ ይቆጠራል። ህጉ እንደዛ ነው የሚለው። ለምርመራው ተባባሪ መሆን ለራሱ የሚጠቅመው ግዴታም ነው። ግዴታም ነው። ይሄ ደግሞ ለራሱ ነው፣ ለማንም አይደለም። ይሄ ስራ ሲሰራ ለግለሰብ ለዜጎች ተብሎ ስለሆነ ራሱን ከአደጋ ለመከላከል እስከሆነ ድረስ ያው ተባባሪ መሆን አለበት ማለት ነው። እስካሁን ድረስ ያው በግለሰብ ደረጃ እንዲህ አይነት ነገር ያጋጥመናል፣ ግን በውይይት ደግሞ እኛ ወደ ፈለግንበት አቅጣጫ የሚመጡልን ስለሆነ ብዙም ችግር ያጋጥመናል። ጠጣም ያልጠጣም ይመዘገባል። ያን የምታደርጉት ለምንድን ነው? ለሪፖርት ነው? ለሪፖርት ይሄን ያህል መኪና እዚህ ውስጥ ቼክ አረግ፣ ከዚህ ውስጥ ደግሞ ይሄን ያህል ደግሞ እየጠጣ አገኘን፣ ለሪፖርት እንዲመች።
እስካሁን ድረስ ምን ያህል አረጋችሁ? 172 አረጋ። ሰሞኑን አዲስ እንግዲህ ዛሬ በበዓል ሳምንት ከተማችን ውስጥ ምን አለ ብሎ ሊቃኝ ነበር የወጣው ሊዳስስ። ያው ለበዓል የተወሰኑ ነገሮችን አግኝተን ነበር፣ ግን ያው ጉብኝታችንን እንደው ዳሰሳችንን እየቀጠልን ይያለን። ትልቅ ሐሳብ ያለው ትልቅ መልእክት ያለው እንግዲህ የፍተሻውን ከጠጡ አንዱ የሚለውን መልእክት የሚያስተላልፈውን ይህንን እንግዲህ ፍተሻ ስላገኘን ያው እዚህ ጋር ቆመን ስለ ፍተሻውም እንደዚሁም ደግሞ ስላለው ነገር መረጃ ወደ እናንተ እናድርስ ብለን ነበር የቆየነው። እና ቀደም ብላችሁ ደግሞ ከተከታተላችሁ ኮማንደር ከሰጡን እንግዲህ መረጃ ላይ 0.4 ማለት ደግሞ አንድ ቢራም ብትሆን ወይም ደግሞ አንድ ብርጭቆም ቢሆን አይጠጡ፣ ከጠጡ ደግሞ አይንዱ ነው የሚለውና ይሄ ማለት ህጉ በጣም የተጠበቀ ነው። ህጉ ደግሞ ቆጣ 6-5 አመታት አልፏል። አሁን ደግሞ በጥብቅ የሚተገበርበት ሳምንት ነው የሚል መልእክት ስላለው እንግዲህ ይህንን መልእክት እናስተላልፍ ብለን ነው እዚህ ላይ ያተኮርነው። ከዛ ውጭ ደግሞ የበዓል ሳምንት ነውና ከበዓል ሳምንት ጋር መጠጣት ያው መዝናናት ብዙ ጊዜ የተለመደ ነው። በዚህ ሳምንትም ደግሞ በእንደዚህ አይነት ሳምንታት ላይ ብዙ ጊዜ አደጋ ይደርሳል። በዚህ ሳምንት ግን ያው እንግዲህ ቁጥጥሩም ጠብቋል። ከዛ ውጭም ደግሞ ያው የደስታ ሳምንት ይሁንልን፣ የበዓል ሳምንት ይሁንልን፣ ከአደጋ ነፃ የሆነ ሳምንት ይሁንልን እያልን እንግዲህ ይህንን መልእክት እያስተላለፍን